የምናተኩረው አንድ መጽሐፍ ላይ ነው ረዥም ምዕራፎች ቢኖሩትም ሀሳቡን ሰብስቤ በጥቂት ሀሳቦች ለመናገር ነው መሞክረው ሁላችን እንደምናቅ መጽሐፍ ቅዱስ ውስጥ አራት ወንጌሎች አሉ እነዚህ አራት ወንጌሎች አንድ ማንነት ላይ ነው የሚያጠነጥኑት የሚያተኩሩት አራቱም ሰዎች ከተለያየ አቅጣጫ ያንን ማንነት የተመለከቱበትን ነገር ነው የጻፉልን ወይም መንፈስ ቅዱስ እንዲጽፉ ያደረጋቸው ሁላችሁ እንደምታውቁት መጽሐፍ ቅዱስን ያነበባችሁ የማቴዎስን ወንጌል ስናነብ ማቴዎስ ኢየሱስን ያየበት እይታ አለ ወይም ኢየሱስ የገባው ኢየሱስን የተረዳበት መንገድ አለ መንፈስ ቅዱስ ኢየሱስን የገለጠለት መንገድ አለ ለሚጽፍላቸውም ሰዎች ደግሞ ይሄንን ማንነት ነው የሚያስተዋውቃቸው የሚነግራቸው ስለዚህ ማንነት ነው ገብቷቸው ተረድተው እንዲከተሉ ማለት ነው ስለዚህ ማቴዎስ ሲያየው ኢየሱስን እንደ ንጉስ ስላየው ንጉሱ ኢየሱስ እና ተከታዮቹ የሚከተሉት ንጉስ እንደሆነ እንዲገባቸው መንግስት እንዳለው እንዲያውቁ ሰፊ ማብራሪያ በጣም መንግስተ ሰማያት የመንግስት ቃል የሚሉ እዛ መጽሐፍ ውስጥ ብዙ አሉ ወንጌል ውስጥ ሁለተኛው የማርቆስ ወንጌል ነው ዛሬ እኔና እናንተ የምንመለከተው ማለት ነው በበረራ ለማየት እንሞክራለን ማርቆስ ጌታ ኢየሱስ ክርስቶስን ሲያያየበት መንገድ አለ የተረዳበት መንገድ አለ ስለዚህ ማርቆስ ኢየሱስን የተረዳበት መንገድ ለአዳማጮቹ የሚላቸው ነገር አለ እሱን እነካካለሁ ሶስተኛው የተነሳው የሉቃስ ወንጌል ነው ሉቃስ ኢየሱስን ሲያዩ ያየበት ሁኔታ አለ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል እንደሚል ጌታ ኢየሱስ ክርስቶስን እንደ ሰው ልጅ የሰው ልጅ ነው ልክኔና እናንተ እንደሆን ነው ኢየሱስ እኔና እናንተ እንደምንራመደው ይራመዳል እንደምናስበው ያስባል እንደሚደክመን ይደክመዋል እንደምንራብ ይራባል ኢየሱስ ክርስቶስ ግን የመጣበት ዓላማ ይሄ ነው ብሎ የእግዚአብሔር ሐሳብና ፈቃድ እንዲረዱ ከዛ የመጨረሻው ዮሐንስ እንደሆነ ሁላችን እናቃለን ዮሐንስ ደግሞ ኢየሱስ ንጉስ ብቻ አይደለም ኢየሱስ አገልጋይ ብቻ አይደለም ኢየሱስ የእግዚአብሔር ልጅ ብቻ አይደለም በመጀመሪያ ቃል ነበር ያ ቃል በእግዚአብሔር ዘንድ ነበር ያ ቃል ደግሞ እግዚአብሔር ነበር ይላቸዋል ኢየሱስ ሰው ብቻ አይደለም መለኮትም ነው ይላቸዋል ስለዚህ ዮሐንስን ወንጌል ስታነቡ ክርክሮች አሉ ይከተሉት የነበሩ ሰዎችና የሃይማኖት ሰዎች ጌታ ኢየሱስ ክርስቶስን ያሰቃዩት ዓለማውያን አይደሉም ወይም በእኛ ቋንቋ ይሄኛ ቋንቋ የኛ ስለሆነ ማለት ነው ያሳደዱት ያሰቃዩት አገረ ገዢዎች አይደሉም። ቤተ መቅደስ ውስጥ የነበሩ መጽሐፍ የሚያገላብጡ የሃይማኖት መሪነን የሚሉ ሰዎች ናቸው ለኢየሱስ ቦታ የነሱት ያልገባቸውና ያልተረዱት ስለዚህ ዮሐንስ ይከራከራቸዋል ክርክሩ ምንድን ነው የመጣው መለኮት ነው መሲህ ነው እግዚአብሔር ነው ልታቁት ልትረዱት ይገባል እያለ ተከራክሯቸዋል ኢየሱስ በዚህ መጽሐፍ ያደረገው በጣም ብዙ ነገር አለ ግን የእግዚአብሔር ልጅ እንደሆነ አውቃችሁ በስሙ ማምናችሁ የዘላለም ህይወት እንዲኖራችሁ ነው ይሄ የተጻፈው ይላቸ እኔ ወደ ዛሬው ወደ ራሴ ስመጣ የክርስቶስ ደቀ መዛሙርት የሆኑ ሰዎች መገለጫቸው ምንድን ነው እኛ የጌታ ተከታዮች ነን አሁን ሩቅ አናደረገውም እናመጣና እኛ አገር ጋ ከእኛ ህይወት ጋር እናየዋለን የጌታ የኢየሱስ ክርስቶስ ደቀ መዛሙር ደቀ መዝሙር ተከታይ ማለት ነው ትርጉም እሰጥና በዛ ትርጉም ሐሳብ ነው እኔ የሚሄደው ምንድን ነው ደቀ መዝሙር ከመምህሩ የሚማር ተማሪ ነው ደቀ መዝሙር ከመምህሩን የሚከተል ተከታይ ነው ሶስት ሐሳብ ነው ማነሳው ደቀ መዝሙር መምህሩን የሚታዘዝ ታዛዥ ነው ሶስት ነገሮች እነዚህ ናቸው የሚማር ተማሪ ነው በደቀ መዝሙር ትምህርት በየቤተ ክርስቲያኑ እንደሚደረገው እኔም ጋር እናንተም ጋር ሌሎችም ጋር እንደሚደረገው የደቀ መዝሙር ትምህርት በሰርተፍኬት የሚጠናቀቅ አይደለም የደቀ መዝሙር ትምህርት ሰዎች ከተጠመቁ በኋላ ተከታታይ ትምህርት ተሰጥቷቸው ፎቶግራፍ ተለጥፎላቸው በቃ ጨርሰሃል የሚባሉት አይደለም የህይወት ዘመን ዘይቤ ነው በህይወታችን ዘመን ሁሉ በዚህ ትርጉም የኢየሱስ ተማሪዎች ነን በክርስትና ግራጁዌሽን የለም በሌላ ትምህርት ቤት ሊኖር ይችላል ያው ስለምናቅ ዶክትሬት እንወስዳለን ድግሪ እንወስዳለን ማስተርስ እንወስዳለን የመጽሐፍ ቅዱስም ትምህርት ተምረን ማለት ነው በደቀ መዝሙር ኢየሱስን በመከተል ህይወት ውስጥ ግን አጠናቀቀዋለው ኢየሱስ ገብቶኛል ማስረዳት እችላለሁ በቃ ከዚህ በኋላ ስለ ኢየሱስ ማወቅ አስፈልገኝም የምንልበት የህይወት ደረጃ የለም ኢየሱስ ከመታወቅ የሚያልፍ አምላክ ነው ስለዚህ መረዳት መገለጥ በየህይወታችን ምዕራፍ ውስጥ ስለሚገለጥ ከመምህሩ ሁሌ ሁሌ ነው የምንማረው ከኢየሱስ ሁሌ ነው አሁንም ነገም ከሰዓት በኋላም በየደቂቃው በተጠጋነው ቁጥር ኢየሱስን እንማረዋለን ሃሌሉያ ኢየሱስ ይገለጥልናል እማላቅህነ ለካ አልገባሃኝም ለካ ገና አልተረዳውም እንላለን አስገራሚ ጌታ ነው አስደናቂ ጌታ ነው በተጠጋነው ቁጥር ህይወታችንን የሚቀይር ጌታ ነው ስለዚህ ተማሪነን መቼም ተማሪነን መቶ ዓመት እንኑር ከጌታ ጋር ተማሪ ነን ወይም ሁለተኛውንም ሀሳብ መቼም ዘመን እንኑር ተከታይንን እንጂ አስከታይ አደለንም ማለት ምን ማለት ነው አንዳንድ ጊዜ ሳይገባን ወይም ሳናቀው ሳንረዳ ልንቀድመው እንፈልጋለን በቃ አንተ ማለት ይሄነ ገብቶኛል ስለዚህ አሁን ይህን ሀሳብ ነው መከተል ያለብህ እና ኢየሱስ እንዲከተለን እንፈልጋለን ያስከትለናል እንጂ አንከተለው ሌላው ደቀ መዝሙር የሚታዘዝ ነው ታዛዥ ነው የገባው ነገር አለ የተረዳው ነገር አለ እነዚህን ጠጋጠጋ ብዬ ለመነካካት ሞክራለሁ ምን ማለት ነው በአጭር ቃል ሀሳቤ እነዚህ ናቸው አንዴ ላንብብላችሁ ደቀ መዝሙር የክርስቶስ ማንነት በትክክል የተገነዘበ ሰው ነው ጥቅሶች እያወጣ ሌላው ክርስቶስን የሚያገለግል ነው እንግዲህ እንደማንጣላ ተስፋ አድርጌ ደቀ መዝሙር ክርስቶስን ሲከተል መከራ ለመቀበል የቆረጠ ነው አንጣላ ምለው በዚህ ነው ምክንያቱም እኛ የመከራ ማቆሚያ መርፌ የለንም ቸርች ውስጥ ሊኖረንም አይችል ይሄ ወንጌል በራሱ በራሱ መዘዝ የሚያመጣ ነው በራሱ ዋጋ የሚያስከፍል ነው መከራ የሚባለው ነገር የሚቆመው ይሄን መጽሐፍ የጣልለት ብቻ በዚህ መጽሐፍ እውነት ምንኖር ከሆነ ግን መከራ አለ ይሄ ወደን ነው ለዚህ ነው ደቀ መዝሙር ብለን ስንል ተከታይ ነው ደቀ መዝሙር ተማሪ ነው ደቀ መዝሙር ታዛዥ ነው ካልን የክርስቶስ መጀመሪያ ማንነት ማርቆስ ወንጌሉን ሲጽፍ ሰዎቹ መከራ ውስጥ ነበሩ ችግር ውስጥ ነበሩ ይሄ ነገር ይሄ እምነት ይሄንን የሚያስከትል ከሆነ እንዴት ነው የምንቀጥለው ሲሉ አይደለም ራሱ አስተማሪያችሁ የኖረው ኑሮ ይሄ ነው ተከተሉኝ ያላችሁ ጌታ ሲጀምረው መንገዱ ይኸው ነው አይለወጥም ይሄ በስብከት አይለወጥም በግሳጤ አይለወጥም የሆነ ቴክኒክና ታክቲክ በማድረግ አይለወጥም በምንም መንገድ ወንጌል እውነት ነው ያው ነው ስለዚህ ክርስቶስ እከተላለው ደቀ መዝሙር ነኝ ካልን መከራ ለመቀበል የቆረጠ ሰው የወሰነ ሰው ሆነ ወደዚህ ህይወት ስንመጣ ወስነ ነው የምንመጣው እሺ ነካካቸዋል ማለት ማለት ነው መስቀል ተሸካሚ ነው ራሱ ጌታ ኢየሱስ ክርስቶስ የተናገረው ስለሆነ ማለት ነው ሌላው በእግዚአብሔር ስራ ውስጥ ባለቤት በሆነው በእግዚአብሔር ፊት የሚታመን ነው ታምኖ ነው የሚኖረው ይሄ ህይወት መታመን ይጠይቃል ለምንድን ነው መታመን የሚጠይቀው እነዚህ አሁን የምንላቸው ችግሮች ሲፈጠሩ መራብ ሊሆን ይችላል መጠማት ሊሆን ይችላል መሰደድ ሊሆን ይችላል ማጣት ሊሆን ይችላል መታመም ሊሆን ይችላል ያላቅ ማት ነገሮች ሊሆኑ ይችላሉ ሲሆን ግን ቅድም እንደምንጸልያቸው እግዚአብሔር ይረዳኛል እግዚአብሔር ይችላል እግዚአብሔር ያቆመኛል ኃይሌ ነው ጉልበቴ ነው ብርታቴ ነው እያልን እንድንቀጥል መታመን ይጠይቃል ሌላው ማነባቸው ጥቅሶች ውስጥ እነዚህ ስለሆኑ ያሉት ማለት ነው በጌታ ትምህርት መሰረት ደቀ መዝሙር ዘመኑን ምልክቶቹን በማስተዋል እያየ የሚመላለስ ነው ማለት ምን ማለት ነው አሁን እኛ ደንበኝነታችን ቨርቹዋል እየሆነ ስለመጣ ማለት ነው እኛ መጽሐፍ ቅዱሱን ማንበብንተውና ስለ መጨረሻው ዘመን ኢንፎርሜሽን የሚነግሩን እነ ዩቲዩብ ፌስቡክ መጠቀም የለብንም እያልኩኝ አይደለም ጠቃሚዎች ናቸው ግን ብዙዎቻችን መጽሐፍ ቅዱስን ከምናነብ ይልቅ ሌሎች ምናሉ የሚለው ነገር ልክ እንደ መጣድ ተጥደን እንድንውል አድርገው ስለዚህ ማርቆስ የሚያነሳቸውን ሀሳቦች ያነሳቸዋለ ብዙ ዙሪያ ጥቂቶቹ ነው ስለዚህ ደቀ መዝሙር በእግዚአብሔር ቃል ዘመኑን የሚመለከት የሚያይ መነፅሩ መጽሐፍ ቅዱስ የሆነ ማለት ነው ባጭር መጽሐፉ እንዲህ ብሏል ይሄ ነው ብሎ የሚጓዝ ነው ደቀ መዝሙር የመጨረሻው ደቀ መዝሙር ክርስቶስ የሰጠውን ተልኮ በትጋት የሚፈጽም እነዚህ መገለጫ አይነቶች ናቸው እሺ የመጀመሪያው ደቀ መዝሙር ብለን ስንል ተርጉም ያለው ተማሪ ነው ብያለው ተከታይ ነው ብያለው ታዛዥ ማቴቴስ የሚለው የግሪክ ቃል የተረጎመው በዚህ መንገድ የተለያየ ሰዎች እንትን አላቸው የደቀ መዝሙር ፍቺ ትርጉም ይሰጣል አሁን እናንተ ቤተ ክርስቲያን ስታስተምራችሁ ደቀ መዝሙር ማለት ምን ማለት ነው ሲባል ቸርቿ የተረጎመችው መጽሐፍ ቅዱሳዊ የሆነ ትርጉም አለ ብዙ ከዚህ ራቅ አይደለም ግን ደቀ መዝሙር ነኝ ስል ይቅርታ ስጠቅስ እኔ የቴዲ ደቀ መዝሙር የአበበ ደቀ መዝሙር ሊሆኑ ይችላሉ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ የዮሐንስ ደቀ መዛሙርት ነበሩ መጽሐፉ ስለሚናገር ማለት ነው መተው ጠይቀውታል የዮሐንስ ደቀ መዛሙርት ይጾማሉ ያንተ ደቀ መዛሙርት የማይጾሙት ለምንድን ሰው ደቀ መዝሙር ስለነበረው ማለት ነው ተከታዮች ስለነበሯቸው የሃይማኖት አስተማሪዎች ሊሆኑ ይችላሉ ፈላስፎች ሊሆኑ ይችላሉ ምሁራን ሊሆን ይችላሉ ተከታይ አላቸው እኛ ግን እንድትሰሙ ይፈልጋለሁ ፊት ያላችሁ አገልጋዮችም ሌሎችም ማናችንም ብንሆን ጌታ ሲናገር እንዲህ ብለዋል እንግዲህ ሂዱና አዛብን በአቦልድ በመንፈስ ቅዱስም እያጠመቃቸኋቸው የነገርኳችሁን እንዲጠብቁ እያስተማራቸዋቸው ደቀ መዛሙርቴ ሃሌሉያ የእኔ አርጓቸው እንጂ እናንተ አርጓቸው አልተባለም እንዲህ ሚል መጽሐፍ የለም ደቀ መዛሙርቴ አድርጓቸው እኖ እስከ ፍጻሜ እኔ ሳገለግል ሰዎችን የክርስቶስ እንዲሆኑ ለክርስቶስ እንዲሆኑ ሰው የክርስቶስ ነው ክርስቶስ ነው ደሙን ያፈሰሰው ክርስቶስ ነው የታረደው ክርስቶስ ነው ወደ መቃብር የወረደው ክርስቶስ ነው የተነቀፈው የተሰደበው የተተቸው ስለዚህ የእኔ ደቀ መዛሙርት አድርጓቸው ብሏል ስለዚህ የኢየሱስ ሆነን እንድንቀር በጌታ በኢየሱስም ራሱ ኢየሱስ ይርዳል ብዙ ሰው የሰው ስለሆነ እኛ ሀገር በጣም ብዙ ሰዎች የሰው ናቸው ሰው የራሱ እያደረጋቸው አንዳንዱ ሰው የሰው ፎቶግራፍ ለጥፎ አይንገረን እንጂ እሱ የተነካለት የሚያብድ የሰው ተከታይ የሆኑ ሰዎች አሉ እና ከባድ ነው አላቆ ሰዎችን ከጌታ ጋር ማጣበቅ እንድንችል በኢየሱስ ስም እግዚአብሔር ይርዳን ምክንያቱም መጨረሻ ላይ ይሄ ጌታ ይመጣል ትዚላችኋል ጴጥሮስን ታልኮ ግልገሎቼን ጠቦቶቼን በጎቼ የእኔ ነው ያለው በጎችን ጠቦቶችን አይደለም ያለው በጎቼን የኔን የሰጠውን አንጣ ግልግሎቼን አንጣ ጠቦቶቼን አንጣ ይጠይቀናል ተጠያቂዎች ስለሆነ ማለት እሺ ስለዚህ የመጀመሪያውም የክርስቶስ ደቀ መዝሙር መገለጫ ምንድን ነው ካልን የክርስቶስ ማንነት በትክክል የገባው ማርቆስ ወንጌል የመጀመሪያ ንባባችን ምዕራፍ አራት ላይ ሄደን የመጀመሪያው የተከተለኝ ጥሪ እንደሆነ እንዲሁ ክፍሎች አሉ ግን በኋላ ነብላቸዋለሱ ምዕራፍ አራት ላይ ገብተን ከቁጥር 35 እስከ 41 ነው ግን ምዕራፍ አራትን ስታነቡ ምን የሚል ቃል አለ ይሄ ትምህርት የጀመረበት ጊዜ ነው ሲጠራቸው ተከተሉኝ ብሏችን ቃል ብቻ የተናገረው ተከተሉኝ ሰዎችን አጥማጆች አረጋቸዋለሁ ብሏቸዋል መከተል ጀመሩ ከዛ ጌታ ኢየሱስ ክርስቶስ ያደረገው ነገር ምንድን ነው ምዕራፍ አራት ትምህርት ነው ዝም ብላችሁ ስታዩት በጣም የምንወደው ትምህርት በአራት ቦታ የተከፈለ የሰው ልብ የታየበት ትምህርት ነው ምሳሌዎቹ ማለት ነው በልብ ላይ የተዘራ በመንገድ ላይ የተዘራ ምናምን የሚለው ትምህርት ስለምታቁት ብዬ ነው ከዛ ቁጥር 3ሳ3ስትን ምን እንደሚል ምን ይላል መስማት በሚችሉት መጠን ይላል እነዚህም በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበረ ይላል ማ ኢየሱስ ልብ በሏሉ መስማት በሚችሉት መጠን ሰው መስማት የሚችልበት አቀማለሁ ማለት ነው መስማት በሚችሉት መጠን ጌታ ኢየሱስ ክርስቶስ ነገራቸው በምሳሌ አስረዳቸው ሳይገባቸው ሲቀር ለራሱ ደቀ መዛሙርት ነገሩን ይፈታላቸው ነበር ይሄ ማለት ይሄ ነው ይሄ ማለት ይሄ ነው ይሄ ማለት ይሄ ነው እዚህ የተጻፉትን ትምህርቶች ማለት ነው እሺ ከዛ ያቀን ምን ሆነ ይላል መሻ ይላል ግረመገ ይሄ ፊዚካል ነው የውላቹ በህይወታችን ውስጥ አንዳንድ ቀኖች የቀን ምንድናቸው ጨለማ ናቸው ይመሻል ሁሌ እንደዘለልን ሁሌ እንደዘመርን አንኖር ይመሻል ምሽቶች ይመጣሉ በመሸ ጊዜ የሚያቆመን በደና ቀን የሰማ የእግዚአብሔር ቃል በዚህ በምቹ ቀን በእንዲህ አይነት ምቹ ቀን ተለምነንም አለ ረባካችሁ ኑ የእግዚአብሔርን ቃል ተነማሩ ረባካችሁ መጽሐፍ ቅዱሳት ነው ረባካችሁ ሰዎች ረባካችሁ የሚባሉባቸው ቀኖች አሉ ግን ቀን ይመሻል ሲመሽ የሚመጡ ነውጦች አሉ በህይወታችን ያን ቀን የሚያቆመን ደግሞ ይሄ ሲያስተምረን የነበረው ደቀ መዝሙር ተማሪ ነው ብለን የለ የአስተማሪያችን ያስተማረን ነገር አለ ምንድነው ያስተማረን ነገር ወደፊት ሊገጥሙን የሚችሉ በህይወታችን ሊገለጡ የሚችሉ ሊመጡ የሚችሉ ነገሮች አሉ እና መሸ እዚ ጋር ሲመሽ አንድ ቃል ተናገረ ወደ ማዶንሻ ገራል ይሄ መቼም ታውቃላችሁ? የአመት መጀመሪያ ላይ ብዙ ጊዜ ቸርች ውስጥ የሚሰበቅ ጌታ ወደ ማዶ እንሻገር ብለዋል ከ2016 ወደ 2016 ያሸጋግረናል በሉ ምናምን መፈክሮች አሉ ስለሱ አደለም ግን ቀን ሲመሽ ወደ ማዶ እንሻገር አለ ጌታ ከዛ ጉዞ ተጀመረ ቁጥር 37 እንዲ ብርቱ አውሎ ነፋስ ምን ሆነ ተነሳ ምን አይነት አውሎ ነፋስ ከኔ ጋር ናችሁ ጮክ በሉ አይዟችሁ ብርቱ አውሎ ነፋስ ተነሳ ይላል እኒሂድ ብሏል ጉዞ ተጀምረዋል ተምረዋል ሙሉ ቀን መስማት በሚችሉት መጠን ነግሯቸዋል ጌታ ሲሄዱ ብርቱ አውሎ ነፋስ ተነሳ ከዛ ታንኳ ላይ መጣ ማዕበል ጀመረ ገባ ውሃ ልክ ቀጥሎ ኢየሱስ ደግሞ ምን ብሏል ቅድም ነግሬያቸዋለሁ ሰው ስለሆነ ምን ሆኗል ቀኝቷል ደክሞታ ሲያስተምር ነው ያው ያው ምዕራፉ ማስተማር ዝም ብሎ የስብከት ቀላል ነገር ነው አይመስለች ይደክማል እኔ ሁድ ሁድ ከሰዓት ሰርግ ከሌለ በስተቀረ ወደ ቤት ሄጂ ነው ምተኛው ይደክማል ስትዘጋጁ ይደክማል ስታስቡ ይደክማል ስትጸልዩ ይደክማል ትደክማላችሁ ሰው ስለሆናችሁ ትደክማላችሁ ጌታ ኢየሱስ ክርስቶስ ደክሞት ተኝቶ ነበረ ይላል ማርቆስ ከዛ በኋላ ደቀ መዛሙርቱ ሲያዩ ውሃ የገባ ነው ማዕበል ነው ብርቱ ነው ኃይለኛ ነገር ነው ሞከሩ ስላልቻሉ ቀሰቀሱት! መምር ወይ ስንጠፋ አይገድህም ዝም ብለተኛ ለ ስልክ ሲነሳ ይላል ዝም በል ጸጥ በል ዝም አለ ልክ እንደ ትንሽ ንፋሱ ተወ ይላል ሲገልጽልን ማርቆስ ታላቅ ጸጥታ ሆነ ዝም አለ እንደ ትንሽ ልጅ ደቀ መዝሙር ምን ማለት ነው ብለን ካልን ርእሴ እንዳትረሷል የአምላኩን የሚከተለውን የጌታ ማንነት በትክክል የገባው ሰው እግዚአብሔር በኢየሱስም መገለጥ ይስጠን የምንከተለው ጌታ እንደ አንድ ሃይማኖት መሪ እንዳናየው ማለት ነው እንድናየው ግን እግዚአብሔር የልቦና አይናችንን ያብራለን የምከተለው ኢየሱስ እንዲህ አይነት ነው ማለት እንድንችል ከዛ በኋላ እንዲሆነ ስለምታቆት ቁጥር አርባ ጥያቄ ጠየቀሱ እንዲህ የምትፈሩ ስለምንድንነው ለምንደ ከዛ ቀጥሎ ጥያቄ ጠየቀ እምነት የላችሁ ከዛ ምን ሆኑ ይላል ይሁላችሁ ቅድም ያንን ታላቅ ማዕበል ነው የፈሩት የተናወጡት በሱ ነው አሁን ደግሞ ኢየሱስ ተነስቶ ዝም በል ጸጥበል ሲለው ዝም ሲል ይሱይ ማን ነው እጅግም ምናረጉ ፈሩ ውሃውን አደለም ማንን የፈሩት እግዚአብሔር መገለጥ ይስታችሁ ለእኔም ለእናንተም ብርሃን ያብራልን እጅግም ፈሩና እንግዲህ ንፋሱም ማህበሩም የሚታዘዙለት ይሄ ማን ደቀ መዝሙር ማለት የጌታው ማንነት የገባው ነው ኢየሱስ ማን ነው በወጀብና በአውሎ ንፋስ ላይ ስልጣን ያለው ኢየሱስ ማን ነው እንደ ትንሽ ልጅ ወጀቡንና ማዕበሉን የሚያዝ ጌታ ነው ኢየሱስ ማን ነው በሚያናውጠኝ ነገር ላይ ባስደነገጠኝ ባስፈራኝ ነገር ላይ በመሸብኝ ነገር ላይ በጭለማ በመጣብኝ ነገር ላይ ባለስልጣን የሆነ ጌታ ነው በጌታ በኢየሱስም እግዚአብሔር መገለጥ ይስጣችሁ የልቦናችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ ይገባችኋል እንዳለ እግዚአብሔር የልቦና አይናችንን ያብራልን ኢየሱስ አንድ ተራ ሰው አይደለም አንድ የሃይማኖት መሪ አይደለም በተፈጥሮ ላይ ስልጣን ያለው ወይም እነሱ በብሉ ኪዳን የሚያውቁት ታሪክ አለ የሚያውቁት ታሪክ ምንድን ነው እግዚአብሔር ባህር ገሰጸ ሲባል ሰምተዋል ይህን ያውቃሉ አይሁዶች ጊዜ ስለሌለ እንጂ ከመዝሙረ ዳዊት ላነብላችሁ ይቻላል እግዚአብሔር የባህሩን መጨረሻ ወለል ውስኪታይ ድረስ የገለጠበት ጊዜ ነበር የሚያውቁት እሱን ነው አሁን ለዚህ ነው ይሄ ማን ነው እሱ ያቄ ጠያቄያቸውንም ነጥቦችን መንካት ስላለብ ኢየሱስ ለእናንተ ኢየሱስ ለእኔ ማን ነው ማን ነው ኢየሱስ የመዘመርናቸውን መዝሙሮች ዝም ብለን እናስባቸው ወደ ቤት ገባ ያልነው ኢየሱስ ወደ ህይወቴ ገባ ያልነው ኢየሱስ ለእኛ ማን ነው እሱ ቤታችን ውስጥ አለ ህይወታችን ውስጥ አለ ማን ነው እሱ ለኛ ሁለተኛው ምዕራፍ ስድስት ላይ ያለ ቃል ነው ክርስቶስ መራ አገልግሎት ያለው ነው ደቀ መዝሙር ደቀ መዝሙር ተማሪ ነው ካልን ተከታይ ነው ካልን ታዛዥ ነው ካልን በነዚህ ትርጉሞች ነው የሚሄደው ብያቸኋለው በጣም ፈጠነ ብዬ ታሪኮች ሉንገራችሁ ታሪኮች ናቸው ምዕራፍ ስድስት ላይ ከቁጥር ሰባት ጀምሮ አንድ የተነገረ ነገር አለ ምንድን አሁንም ልብ በሉ ኢየሱስ በማስተማር ነው የሚያምነው በማስተማር ነው የሚያምነው ያው በመንደሮች ሁሉ እያስተማረ ይዞር ነበረ ይላል አስተማሪ ነው ኢየሱስ የጌታ ተማሪዎች እንድንሆን ጌታ ይርዳል መቼም የሚሆን ቤታችሁም ሆናችሁ ቁጭ ብላችሁ እግራችንን አጣጥፈን መጽሐፍ ቅዱስን ከፍተ መምህሮ ሆይ አስተምረኝ ንሱ ራሱ ተማሪ ያለው ስለዚህ አስተምረኝ መንገድ ላይ ስትሄዱ ጌታ ሆይ አስተምረኝ እኔ ተማሪ ነኝ መቼም ተማሪ ነኝ ከእናንተም ጋር አሁን እየሰበኳችሁ ተማሪ ነኝ አስተማሪ ኢየሱስ ነው በመንፈስ ቅዱስ ብርሃን የሚሰጠን ኢየሱስ ነው ስለዚህ ጌታ በማስተማር ያምናል ትምህርቶቹ ትምህርቱ ይሄ ነው አንዱ አስራ ሁለቱንም ወደ እርሱ ምን አረገ ጠራ ይላል ሁለቱ አራቱ ሊካቸው ጀመር ይላል በርኩሰ መናፍስ ላይ ስልጣን ሰጣቸው ይላል ለመንገድ ከበክትር በቀር እንጀራም ቢሆን ከረጢትም ቢሆን ማለቅም በመቀነታቸውም ቢሆን እንዳይዙ ምን አረገ ዝም ብላችሁ እንደ ተማሪ አሁን አስቡ ም ዘመን ስለሆነ አሁን ጠርቶ ይሄ የላይኛዋ ደስ ትላለች የትኛዋ ነጅ ደስ የምትለው በርኩሳን መናፍስት ላይ ምን ስልጣን አስወጣ ያባረርክ ውጋ ደስ ይላል ቀጥሎ ያለው ግን በትር እንዳትይዙ በጭለማ አዎ ከረጤትም ቢሆን መሐለቅም ቢሆን በመቀነታቸውም ቢሆን እንዳይዙ ታዲያ እንዴት ነው የሚኖረው እኔም በትክክል ነው የምታስበው በዚህ ዘመን አገልግሎታቸው ክርስቶስ መር ነው የተባለበት ምክንያት ስትሄዱ አላቸው እየጠባብ በማንኛውም ስፍራ የትም የትንቤት ስትገቡ ከዛ ተቀመጡ ሰው ቤት ውስጥ ዘንድሮ እንደሱ አይደረግም ከማይቀበሏችሁ ከማይሰሟችሁ ስፍራ ሁሉ ከዚያ ወታችሁ ምስክር ይሆንባቸው ዘንድ ከእግራችሁ በታች ያለውን ትቤ አራክፉ እውነት እውነት ላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞላ በፍርድ ቀን ይቀላቸዋል ከዛ ምን ይላል ቁጥሩ አስራ ሁለት ወጥተው ወጥተው ምንድን ነው መታዘዝ ወጥተው ይላል ኑ አለ ጠራቸው ትእዛዝ ሰጣቸው ምንም ነገር እንዳትይዟ አላቸው ምትገቡበት ቤት ስትገቡ ሰላም ለዚህ ቤት ብላችሁ ግቡ አላቸው ከዛ በኋላ በእጃችሁ ምንም ነገር አትያዙ ይሄ መታመንም ይጠይቃል መታዘዝም ይጠይቃል ወጡ ፈወሱ የተደረገውን ነገር ማርቆስ ይነግረናል ግን እዚሽ ጋር ትንሽ ነገር ምንድን ነው አላቅም ዘንድሮ ይሄ ነገር ያስኬዳል አያስኬድም አላክ አገልግሎት ሰዎች ሊፈልጉ ይችላሉ አንዳንድ ጊዜ ጌታ ሲጠራችሁ ምንም አይፈርምላችሁ ስትወጣ ይሄ እናረግላለሁ እናረግላለ እናረግላ ምናልባት የራራ ነብይ ትንቢት ነግር ይሆናል እንጂ ጌታ አይፈርምልን ውጣ ይላል ምንድነ ወዴት ነው የሚሄደው በቃ ትሄዳለ በርኩሳን መናፍስት ላይ ይላችሁ መንፈሳዊው ዓለም ላይ ስልጣን እንዲኖራችሁ ያረጋችሁ በመንፈሳዊው ዓለም ላይ ሰውን የጨቆነውና የያዘውን የአጋንንት መንግስት እንድታፈርሱ ጌታ ይፈልጋል ለሚበላው ለሚጠጣው እሱ ለእኔ ቶ በሚበላና በሚጠጣ አንደራደር ምን እናንተ ስለዚህ ክርስቶስ መራ አገልግሎት ምንድን ነው ቢባል ጌታ ኢየሱስ ክርስቶስን ተከትሎ ታዞ ተማሪ ሆኖ መሄድ ማለት ነው ቀንጃችሁን አንሱ በኢየሱስ ስም እግዚአብሔር ይህን እጃችሁን የፈውስ እጅ ያድርገው ይሄ እጃችሁ ተአምራት የሚገለጥበት እጅ እግዚአብሔር ያድርግላችሁ በዚህች ምድር ላይ በዚህ ከተማ ላይ ላለ የጨለማ አገዛዝ በጌታ በኢየሱስም የእግዚአብሔር ዘይትና ሀይል በህይወታችሁ ይለፍባችሁ ጠራቸውና ነገራቸው ይልካቸው ጀመረ ይላል ዝም ብላችሁ አሁን የሚላክ ሰው አለ መላክ ማለት እኮ ልክ እንደ ልጅ መታዘዝ ማለት ነው ይህ የሁላችሁ ማስ እንዳጠብቁ ዝም ብዬ የድሮ ታሪክ ስለሆነ እኔ ከፍተኛ ሶስት የሚባል ነበር ድሮ እናዛ እስር ቤት ታስረን ለወጣቶች መስክረዋል ተብሎ የስም ዝርዝር ተይዞ ነው እና ስምንተኛ ክፍል አብሮኝ ተማሪ የነበረ ካድሬ ነው ካድሬ የሆነው እና ሲያይኝ ከመቼ ዲኖ አንተ ጴንጤ ይሆንከዋል የሚያቀኝ ዱሩ እየወኝ ነው የሚያቀኝ እኔ ልጅ ያደኩት ስደባደበ ያውቃልሱ ከዛ ዛሬ እኔናንተ እንተያያለን ለ እና ማታ አስገብቶ እንደባብኔ ቀጠቀጠኝ ማለት እሱ ባለስልጣን ስለሆነ ማለት ነው በሰዓቱ እና እዛ ስር ቤት ታስሬ ከሶስትወር በኋላ እንደምፈታ ሲነገረኝ ወዴት እንደሚሄድ አላቅ ማለት ቤተሰቦቼ በጣም በተከታታይ ስለነበረ ስሩ ማለት ነው 15 ቀን ሀያ ቀን ምናምን ምናምን እየተባለ በጣም አሰልቺ ስለነበረ እና ወደምትሄድበት ትሄዳለ አሉኝ አባቴ በቃ ተመልሰ እዚህ ቤት አትመጣም ወደምትሄድበት ትሄዳ እኔ ከቤተሰቦች የተለይ ይቻላል ከዛ የሄድኩት ወንጂ ሸዋ የሚባል ምናልባት የምታቁ ሰዎች አለ ወንጂ ሸዋ የሚባል ለመጀመሪያ ጊዜ የሄድኩት ነው ሲሄድ የሄድኩበት ቤት ውስጥ ሴትዮዋ ታማለች የጡት ካንሰር ይዟት ማግባት አይቻለም ጡቷ እየመሰበሰ ስለነበረ አላቃትም እኔ የአባቴ የወንድም ልጅ እንደሆነች ብቻ ነ የተነገረኝ እና በረንዳ ላይ ቁጭ ብዬ ሰዎች ይመጣሉ በመስኮት እየጠየቋት ይሄዳሉ አንዳንዶቹ ሰዎች ጫት እየበሉ እየመጡ እኔ ጫት ሰባት ዓመት በልቻሉ እና ተፍተውባት ነው የሚሄዱት እና በረንዳ ላይ ቁጭ ብዬ ጠራዋት ጸሎት ልጸልል ምንድነው ጸሎት አለች ጸሎት ወደ እግዚአብሔር ነው የሚጸልየው አለ ጸል አለች እኔ ያኔ የሰማሁት ማቆጥጡሽ ላይ ጅሽን አድርግ ያለች ጸልያኩላት ሰኞ ቀን ሆስፒታል ትሄዳለች አብርሽ ሊዳልኳት እና አለች እያን ቀን ያየዋት ነው ከሄድኩኝ በኋላ ማለት እና አብረን ሄደን ሆስፒታል ገባን እኔ ውጭ ቁጫ እና ዶክተሯ ይጮኋል ሊሆን አይችልም ይላል ሊሆን አይችልም ይላል ከዛ ሰው አግራ ገብቷት ምንድነው ተላል እንዴት እንዲህ ሊሆን ይችላል የት ነው ሄድሽው አላፍ አይ የትም አይደልኩም እሱ ነው የጸለየልኝ አለችው ከዛ ይሄን ተነሳውኝ አቤት ይል ወደዛ ይላል በጣም ልጅ ነኝ ነኝ ያለው ና ወጫላት ወጣች እስከዛሬ በህይወት ስላለች ሴትዮ ነው ተፈውሳ ኦልሞስት 30 ዓመት ሞልቶታል ይነግራችሁታል ምን ልላችሁ ፈልጌ ነው እኔ ያኔ ሙሉ ጊዜ አገልግሎ አይደለሁ ቸርችን ማታቀኝ የት እንዳለው የሚያቀኝም ሰው የለም የሚያቀኝ ጌታ ግን አለ ጌታ ደቀማ ዝሙር ነኝ የኢየሱስ ተከታይ ነኝ የኢየሱስ ተማሪ ነኝ ብለን ስንል አንዳንድ የሚያዛችሁ ትእዛዝ ለምኜ የበላውባቸው ጊዜዎች አሉ አገዳ ከመሬት ላይ አንስች የበላባቸው ጎንጂሿ ማለት ለእኔ መከራ ን ያየውበት ምድር ነው ሌላ ግርፍ የተገረፍኩበት ምድር ነው ይህንን እሱ ልነግራችሁ ሳይሆን የሆነ ጋራንቲ አይሰጣችሁም ጌታ የሆነ መተማመኛ አይሰጣችሁም ጌታ ተከተለኝ ስለሆነ ስለዚህ ክርስቶስ መራ አገልግሎት ምንድን ነው ካላችሁ ዝም ብሎ መታዘዝ ነው በቃ አድርግ የሚላችሁን ማድረግ አንዳንድ የከባድ ነገር ሊያዛችሁ ይችላል ጌታ ጸልላት ጸልለት ስጥ ሊላችሁ ይችላል እናንተ እየራባችሁ እኔ ቤተ ክርስቲያኔ ከዛ በኋላ አገልግሎት የቁልፍ መምህራን የሚባል አገልግሎት አለ እኔ ወጣቶች ነው በሰዓቱ አገልግለው ቸርች ዝግ ነው እኔ እንጂ ከተመለስኩኝ በኋላ እና ወጣቶች ሰብስበን እያስተማርን ምሽት ላይ እያስተማርኳቸው እያለፊ ለፊት አንድ ልጅ ተቀምጣለች እና ዝም አያት አለው በየመካከል ግን ውስጤ አንድ ነገር መጣ እኔ ነገ አርባ ምንጭ ይሄዳለሁ አርባ ምንጭ የሚሄደው ስልጠና ለመስጠት ነው እና ትራንስፖርት ተሰጥቶኛል እና እሱም ብር ለእሷ ትሰጣታል ይለኛል ውስጤ እያስተማር ያስተምራለው ከዛ ልጅቷን አያታለሁ አለው አስተምራለው አንዳንዴ መገሰጽ የሚያምረኛል ምንድነው ነገር ከዛ በኋላ ጨረስኩኝ እና መንገድ ላይ የሄድን አንድ ጓደኛ አለኝ በየነ ምናም የሚባል ልጅ አብረን እየሄድ በዩ ነፍሲ ልትወጣ ነው አልኩ ምን ሆን ለሶስና ብሩን መስጠት አለብ የምን ብር አለኝ ቸርች የሰጠችኝ ብር ነገ እኔ በምን እንደሚሄድ አላቅም አልኩት ግን ስጣት ይለኛል ተመልሼ ምስራቅ አጠቃላይ ትምህርት ቤት ነው ልጅቷ ቤቷ በጨለማ ከምሽቱ ሁለት ሰዓት አልፏል ሄድኩኝ ቤቷ አካባቢ ደረ ሶስና ጠረዋል አቤት ወጣች ምን ነው ወስታ ነው የትዝ እንኪ እኔ እንደሆነ ብያት ሄድኩኝ ቆይ እንጂ አለች ምንድን ነው ነገ የቤት ክራይ ክፈሉ ተብለን የመጨረሻ እቃችንን አውጥተው ውጭ ሊወረውሩ ስንት ነው ስምንት መቶ እሱ ውስጥ ያለው ስምንት መቶ ብር ነው አልኳት ሄድኩኝ ግን ለእሷ ከሰጠው በኋላ እኔ ነፍሴ ልትወጣ ነገ ተልክ ያለው አርባ ምንጭ ገባው ለሊቱ መተኛ ታውቃት እግዚአብሔሩ ምን ማድረግ ነው በእግዚአብሔር ፊት ነው የምነግራቸሁ ሰዎቹ በህይወት ስላሉ ከሌሊቱ አስራ አንድ ሰዓት በር ከፈት አቤት አቤ ልቴር ነው አርባ ምንጭ ሲባል ቻው ልል ነው አለ አዎ ባልኩት እኔ አልሄድም እኔ ብር የለኝም ከዛቺ ለሻይ ተሆነ ብሎ አንድ ሽብር ሰጥቶች ቀረጢት ተያዙ ይላችኋል ኢየሱስ አንዳንድ ጊዜ ዝም ብለው ጣሊል ይችላል ደቀ መዝሙር ተከታይ ነው ብለን ስንል በጌታው የሚታመን ጌታውን የሚሰማ ሪስክ ነው አውቃለሁ ሶስተኛውን ነጥብ ብንገራችሁ ምዕራፍ ስምንት ላይ ለእነዚሁ ሰዎች ነው ይህን ትምህርት የሚሰጣቸው ስለ ክርስቶስ መከራ ለመቀበል የቆረጠ መስቀል ተሸካሚ ነው ደቀ መዝሙር ምዕራፍ ስምንት ከቁጥር 22 ጀምሮ ጌታ ኢየሱስ ክርስቶስ የተናገራቸው ነገሮች አሉ ያስተማራቸው ትምህርቶች አሉ ብላችሁ እንድታዩት ነው መራፍ ስምንትን ጥጉር አመጡለት ዳሰሰ ተፈወሱ በጣም ደስ አላቸው እኔ ማነኝ የሚል ጥያቄ ጠይቃቸው መልስ ሰጡ ተማሪዎች ናቸው ተማሪ ነው ብያቸው የለም ተማሪ ሰዎች ስለ እኔ ምን ይላሉ እንዲህ እንዲ እንዲህ ልል ልል ላሉ እናንተስ ከዛ መልስ ሰጡ በጣም ብራቦ ደስ ይላል አለ ከላስ ውስጥ ዘጠኝ ከአስር አስር ከአስር ማግኘት ደስ ይላል ቁጥር 31 ላይ ግን እንደዚህ ያላቸው የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎች ከካህናት አለቆች ከጸሐፎች ሊጣል ሊገደል ከሶስት ቀንም በኋላ ሊነሳ እንዲገባው ያስተምራቸው ትምህርት ነው ደቀ መዝሙር ምንድን ነው ብያቸኋለው ተማሪ አስተማሪው ያስተምራል አንዱ ትምህርት ይሄ ነው ምንድን ነው የሚለው ያው እንግዲህ ሽማግሌዎች ይመጣሉ ጸሐፊዎች ይመጣሉ ይገሉታል ከሶስት ቀን በኋላም ሊነሳ እንዲገባው ያስተምራቸው ጋሉን የሚገልጥ ነበረ ይላል ከዛ ጴጥሮስ እንደዚህ አለ ኢየሱስ መጣና እኔ አንድ ጊዜ እሞታለው እደበደባለው ናምን አያስፈልግም እንደ ዘንድሮ ማለት እኛ እንዲ አይነት ስመጣ አንዴ ቆመን አንድ ሶስት ጊዜ እንገስጻለን ሚሊዮን ጊዜ ብትገስጽ ሄድ ቁርጡልን ልንገር ኢየሱስን ጠራውና ይገስጸው ጀመረ ይላል ያው መጽሐፍ ቅዱስ ነው ማለት ነው መመሪያ መጽሐፍ ቅዱስ ነው ጌታ እንደዚህ ያለው ቁጥር 3 እሱ ግን ዞር አለ ደቀ መዛሙርቱን አይቶ ጴጥሮስን ገሰጸውና ወደ ኋላ ጴጥሮስ እንደገሰጸው ቁጥር 32 ላይ ያለላችሁ ጴጥሮስ ወደ እርሱ ወስዶ ይገሰጸው ጀመረ ይላል ማንን ኢየሱስን ኢየሱስን ነው አስተማሪው ልክ አደለም ትምህርቱ ይሄ የስጠት ትምህርት ነው እንደምንለው እንደኛ ወደ ኋላ አንተ ሰይጣን የሰውን እንጂ የእግዚአብሔርን ነገር አታስብምና አለው ይላል ኢየሱስ ነው አሁን ዞር በል ከዚህ አለው ማለት እንዲህ ሲባል ምንድ ነው ለእኔ ሀሳብ ይደግነ ጥሩ ነው ትክክል ለአንድ ተማሪ አላለው ሂድ ከዚያ ያሉ ምክንያቱም ቅድም ባነበብኩላችሁ ምናልባት ወደኋላ ሄዳችሁ ስታነቡ አንተ ክርስቶስ ያው እግዚአብሔር ልጅ ነው ብሎ የመለሰው ማን ነው ጴጥሮስ ኢየሱስን ደግሞ እየገሰጸ ያለው ማን ነው ጴጥሮስ ፐርፌክት አይደለም ተማሪ ይሳሳታል ቁጥር 4 ትምህርቱ ነው ዞር አለና ኢየሱስ እነሱን ከተናገረ በኋላ ህዝቡንም ከደቀ መዛሙርቱ ጋር ጠርቶ ይላል አሁን ሁላችሁን ያካተታል ትምህርቱ ማለት ነው ደቀ መዝሙር ምን ማለት ነው ስለ ክርስቶስ መከራ ለመቀበል የቆረጠ ነው ስላችሁ የውላችሁ ደቀ መዛሙርቱን ብቻ ሳይሆን አሁን ህዝቡንም ጨመር እንዲህ አለ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀል ተሸክሞ ይከተለኝ ነፍሱን ሊያድን የሚወዱሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል ሰው አለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ሰው ስለ ነፍሱ ቤዛ ምን ይሰጣል በዚህ በዘማዊና በኃጢአተኛው ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክቱ ጋር በመጣ ጊዜ በእርሱ ያፍርበታል ክርስቶስን ለመከተል ውሳኔ ይጠይቃል መቁረጥ ይጠይቃል መስቀል ለመሸከም ዋጋ ለመክፈል ኢየሱስን ስትከተሉት መጀመሪያ አክሊል አይቀድምም እሾህ አለ መሰደድ አለ መሰደብ አለ መናቅ አለ መጠላት አለ ቤተሰብ ማጣት አለ ጓደኛ ማጣት አለ አገር ማጣት ሊኖር ይችላል ለዚህ ነው ስለ ክርስቶስ መከራ ለመቀበል የቆረጠ በዚህ ዘመን ከባድ እንደሆነ ባቅም ግን ንግረ መንገድ ልንገራችሁ ይሄ ወንጌል ነገ እዚች ሀገር ላይ ምን እንደሚመጣ ባናቅም ግን ወስናችሁ መጠበቅ አለባችሁ መቼም ይሄንን መስቀል ወደ ሌላ መቀየር አይቻልም ይሄ ወንጌል ራሱ በከራ የሚጠራ ወንጌል ስለሆነ ማለት ነው ጌታ ኢየሱስ ክርስቶስን ስንከተል እኔን መከተል የሚወድ ቢኖር የሚቆመው መቸ መስላችሁ ክርስቶስን መከተል ስናቆም መስቀል ይጠፋል ክርስቶስን እየተከተል ነው ስንሄድ ግን መስቀል አለ ለምን ብለን ብንል አንዳንድ ቦታ ላይ መስዋዕት እንድኖ ሊጠይቀን ይችላል ጌታ የምንከተለው እሱ ነ ስትከተሉት ወደ መከራ ይዟችሁ ይሄዳል ዋጋ ወደ መክፈል ይዟችሁ ይሄዳል ይሄ የደቀ መዝሙር መገለጫው ነው ምንድን ነው መስቀል ተሸካሚ ነው ደቀ መዝሙር ዋጋ ለመክፈል ለመሞትም የወሰነ ነው እንደዚህ ልበላችሁ ምናልባት ከአዲስ አበባ ውጭ የምትወጡ ሰዎች አንዳንድ ቦታ አሁን አንዳንድ ሰዎች ባህላቸውን ሃይማኖት እያደረጉት ስለሆነ ብዙ ልጆች ወንጌል መስበክ አልቻሉም ይሄ መቼ የመጣ እምነት ነው ብለው ጥያቄ ጠይቋቸዋል ስደት የሌለ እንዳይመስላቸዋል መንግስት የኛ ነው ብላችሁ ስደት የሌለ እንዳይመስላችሁ የባሰ ስደት ያለው አሁን ነው የእኛ እምነት ይሄ ነው የእኛ ባህል ይሄ ነው ይሄ ትላንትና የመጣ ነው እየተባሉ አንዳንድ ሰዎች በሰርጋቸውም ላይ ይሁን ባህላቸው የመጀመሪያ እንደሆነ ይሄ መጤ ነው እየተባሉ ዱሮ ነበር እሱ በደርግ ጊዜ በጃኖ ጊዜ ነበር የምናስበው ግን አይደለም አሁን መልኩን ለውጦ መጥቷል ስለዚህ ውሳኔ ይጠይቃል መቁረጥ ይጠይቃል ዋጋ ለመክፈል መዘጋጀት ይጠይቃል ኢየሱስ ማን ነው ፈረንጂ ነው ይሏችኋል አሁን የእኛ እምነት አለ የራሳችን እምነት አለ የበቀለኛ ጋ እኛ የተወለድንበት ባህል ውስጥ ያበበ አለ መጽሐፍ እየጻፉ ነው ሰዎች ስለሱ ነገ ጉሮሮ ለጉሮሮ የሚያስተናንቀን ነገር እዚች ምድር ላይ አለ ስለዚህ ደቀ መዝሙር የኢየሱስ ተከታይ ነኝ የሚል ሰው መስቀል ለመሸከም የቆረጠ የወሰነ ለኢየሱስ ሞት አለው ብለን እንደምንል ውሳኔያችንን እያጸናን እንድንሄድ እግዚአብሔር በጌታ በኢየሱስን በመንፈስ ቅዱስ ይርዳን ይረዳን አለም ደግሞ ግን እንደዚሁ ግረ መንገድ እነዚህ ማሰብ በጣም ጥሩ የሚከተል ሰው ቅድም ሲጀምር ብያ ጌታ ከገባን ማዕበልም ቢኖር ወጀብም ቢኖር ሞትም ቢኖር ሁሉን የሚያዝ ጌታ ከኛ ጋር አለ ደግሞ ምንም አይነት ሁኔታ ውስጥ ይሁን እያገለገልለው እንቀጥላለን ሊሪባን ይችላል ሊጠማን ይችላል ልንሰደድ እንችላለን ምንም ነገር ይሁን ነገ እንዲህ አይነት እኮ ምቹ ሁኔታዎች ላይኖሩ ይችላል ይችላል ግን ውሳኔ ቢርበኝም እከተልሃል ቢርበኝም አገለግልሃለሁ መርገጫ ቢያሳጡኝም እከተልሃለሁ እስከ ሞት ድረስ እግዚአብሔር በመንፈስ ቅዱስ በኢየሱስ ክርስቶስ ስም ይርዳ ሌላውን ሁለቱን ነገር ሊጨርስ ምናልባት ሱፍ ምራፍ አስር ላይ ያለውን አንድ ታሪክ እንድናይ የምዕራፍ አስሩ ስለ ዝቅታ ስለሚናገር ምራፍ አስር ላይ ከቁጥር 32 ጀምሮ ጌታ ኢየሱስ ክርስቶስ እነዚህ ይሁኑ ሰዎች የተናገራቸውን ነገር እንድናል በጣም እየደጋገመ የተናገረው ሱነ ቁጥር 32 ወደ ኢየሩሳሌም ሲወጡ በመንገድ ነበሩ ይቀድማቸው ነበር ይከተሉ የተከተሉትም ይፈሩ ነበር ይላል አሁን ይሄ የደቀ መዛሙርቱን ህይወት ነው የሚነግራችሁ ከዛ ደቀ መዛሙ አስራ ሁለቱ ወደ እርሱ ቀርበው ይደርስበት ዘንድ ያለውን ይነግራቸው ጀመር ይላል ስለ መከራውን ያወራቸው አሁንም እኖ ኢየሩሳሌም እንወጣለን የሰው ልጅ ለካናት አለቆች ለጻፎች ይሰጡታል የሞት ፍርድ ይፈረድበታል ለአዛብ አሳልፈው ይሰጡታል ይዘብቱበታል ይተፉበታል ይገርፉታል ይገሉታል ምናምን ትምህርቱ ይሄ ነው ልክ በዚህ መካከል አሁን ዝም ብላችሁ ሁለቱ ሌላ ጥያቄ ያነ የዘብድዎስ ልጅ ያዕቆብና ዮሐንስ ወደ እርሱ ቀርበው ይላል አንዳንዴ ክላስ ውስጥ ሆኖ አብሰንት ከመሆን በጌታ በኢየሱስ እግዚአብሔር ያድ አብሰንት ነው አንዳንድ ሰው እኔ አንዴ ባዮሎጂ አስተማሪ ህንድ አስተማሪ ነበረች እንዲት ነበር ቦዲ ስ ፕሬዘንት ማይንድ አብሰንት ትላለች። አንዳንዱ ሰው በድኑ ነው ያለው ክላስ ውስጥ የለም አንዱ ፒያሳ ይዞራል አንዱ ነው ያለው አንዱ ከሆነች ሴት ጋር ነው ያለው ስለዚ አስተማሪ ዩ ስታንድ አፕ ትላለች እና ጥያቄ ሲጠይቅ ይጠፋብናል ስለ ሞቱ ስለ መከራው ስለሚሄድበት መንገድ እየተናገራቸው ይሄ ሰውዬ የሆነ ነገር ታያቸው የታያቸው ነገር ምንድን ነው ግሎሪፋይ እንደሚያደርግ መንግስት እንዳለው ነግሯቸዋል መከራውን ካለፈ በኋላ የሆነ ነገር ይፈጠራል ማለት ነው ብለው ጠየቁት ምና መምሮይ የምንለምንን ሁሉ እንድታደርግልን እንወዳለን አሉት ይሄ ጸሎት ነው ጸሎት ነው የግድ መንበርከካይ ጠይቅም አንዳንዱ ጸሎት ግን ለመኑት እርሱም ምን ላደርግላችሁ ትወዳላችሁ አላቸው ልክ እንደ ምትሃተኛ ስለሚየውት ማለት ነው እነርሱም በክብር ጊዜ አንዳችን በቀኝ አንዳችን በግራ መቀመንጥ ስጠን አሉት ጌታ ደግ ነው ይውላችሁ ኢየሱስ ይሉኝታ የሚባል ነገር አያቅ ይሉኝታ ታውቃላችኋል ይሉኝታ ማለት አሁን እኔን የሆነ ነገር ስትሉኝ እንዴት አርግ አፕሮች የሚባል ነገር አለ ትምህርት ቤት የምትወስዱት ኮርስ አለ አፕሮች የኮሚኒኬሽን ሰውየውን የሆን ስትነግረው አፕሮች ኢየሱስ አፕሮች የሚባል ነገር ያቅ ልክ ስትለምኑት ጸጉራችሁን ያሻሸን ይህ እንኳ እንደዚ አልነበረ ምናምን አይላችሁ? የምትለምኑትን አታቆምለ ምን እንደምትለምኑ አታ ስለዚህ እግረ መንገድ እግረ መንገድ እግዚአብሔር ፊት የምንለምነውን እንድናቅ እግዚአብሔር ይርዳል ዘን ብለን ያገኘነውን ጸሎት መጸለይ አይቻልም የምንለምነው ማቅ ምንድን ነው መጠየቅ የሚገባኝን ነው ዝም ብሎ አሰስገሰስ ነው አይደለም የምንለምነውን ማወቅል የምትለምኑትን አታቁም እኔ የምጠጣውን ጽዋ ልጠጡ ነ የምጠመቀው ስለሱ ነበር ማወራውኔ ነ ስለምትጠመቁት ስለምጠጣው ጽዋ ስለምጠመቀው ጥምቀት እያወራው ሌላ ታስባላችሁ እናንተ እኔ የምጠመቀውን ትጠመቃላችሁ በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ እኔ የምሰጥ አደለውም አሁን ትምህርቱን ማለት እግረ መንገድ ቅር ያላቸው ሰዎች አሉ ቁጥር አባ ላይ ላይ አስሩ ሰምተው በያዕቆብና በዮሐንስ ምን አረጉ ተቆጡ አሁን እነሱ እዚህ ቀረብ ነው ብለው ነው አጠገቡ ስለተቀመጡ ነው ጥያቄ የሚያበዙ እኛ ኮ እንደሱ እንደሆን አለ አንዳንድ ጠጋ ያሉ የሚመስላቸው ሰዎች አሉ ቸርች አጠገብ ከዛ የሆነ ሰው የሆነ ነገር ሲያደረግ እነዛን ሰዎች ያኮርፋሉ ተቆጡ ይሄ የሰው ባህሪ ነው የተማሪዎቹ ባህሪ ነው ከዛ በኋላ ስ ትምህርቱ ይሄ ነው እኔ ማነሰው አንዱ ነጥብ ይሄ ነው ዛሬ ምንድን ነው የሚለው ወደ እርሱ ጠርቶ እንዲህ አላቸው የሐዛብ አለቃዎች ተብለው የምትሰሙት እንዲገዟችሁ ታላላቆችን በላያችሁ እንዲሰለጥኑ ታውቃላችሁ በእናንተ እንዲህ አይደለም ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ምን ይሁን እስ አገልጋይ በሉ ጮክ በሉ አይዟችሁ ጨርሻ የእናንተ ምን ይሁን አገልገይ ደቀ መዝሙርነት ከሁሉ ታናሽ በመሆን ሌላውን ዝቅ ብሎ ማገልገል ቦታ አይደለም ፖዚሽን አይደለም ይሄ እንደሚያጣለን ታካላቸዋል በኢየሱስ አገልግሎት ውስጥ ሰርክል ያለው ሃይራርኪ አይደለም ያለው ሰርክል ያለው እናንተ ወንድማማሽ ናችሁ ስትተሳሰቡ እንደ ወንድማማች ተሳሰቡ አንዱ ሌላውን ያገልግል ይሄ ትምህርት እንደመጠበጠ ሄዳችሁ ፊልፒስስ ምዕራፍ ሁለትን ስታነቡ ታገኛል ጳውሎስ በመሰረታት ቤተክርስቲያን ውስጥ የነበረው ብጥብጥ በሁለት ሴቶች ምክንያት የተነሳ ብጥብጥ ነው ስለዚህ ጳውሎስ ምን አለ በክርስቶስ የነበረው ይህ ሀሳብ እናንተም ጋር ይሁን እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባው ነገር አልቆጠረም ራሱን ባዶ አደረገ እንደ ሰው በምስሉ ተገኝቶ የባህርያን መልክ ይዞ እስከ መስቀል ሞት ድረስ እኔ ያስተማርኳችሁ እ ይሄ ነው የነገርኳችሁ ኢየሱስ ይሄ ነው ስለዚህ ደቀ መዝሙር መገለጫው ምንድን ነው ካልን ከሁሉ ታናሽ በሞ እግዚአብሔር ይርዳል እርስ በርስ ማገልገልም መገልገልም እንድንችል ወንድማማች እንደሆን ይሄን መንፈስ በኢየሱስም እግዚአብሔር ያጋባብን ምክንያቱም ብዙ የሚያጣሉ ነገሮች እዚህ ሀገር ላይ ስላሉ ሁለቷን ሰዓታችሁ እየተሰጡ ደቀ መዝሙር መገለጫው ምዕራፍ አስራ ሁሉንም እናንተ ታነባላችሁ ግን ዝም ብዬ ዘመኑን ምልክቱን በማስተዋል የሚመላለስ ነው የደቀ መዝሙር መገለጫ የሚ ምዕራፍ 1ራ3ት ላይ ቁጥር አንድና ሁለት ብቻ ለአንበብ ምን አሉ ከመቅደስም ሲወጣ ከደቀ መዛሙርቱ አንዱ ይል ደቀ መዝሙር ምንድንነው ብያቸዋለው ተማሪ ነው ተከታይ ነው ታዛዥ ነው ብያችዋለሁ ስለዚህ ደቀ መዝሙር ነው ተማሪ ነው የኢየሱስ ተማሪ ነው እና ጥያቄ ጠቁ መምሮይ እንዴት ያሉ ድንጋዮች እንዴት ያሉ ህንፃዎች እንደሆኑ እያ አለው ኢየሱስ መልሶ እነዚህ ታላላቅ ህንፃዎችን ታያለን ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለው በመቅደስም ትዩ በደብረ ዘይት ሳሉ ጴጥሮስ ያዕቆብና ዮሐንስ እንድርያስ አራቱ ተማሪዎች ጥያቄ ጠየቁ ንገረን ይሄ መቼ ይሆናል ይህሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁት የጠየቁት ስለ ዘመን ፍጻሜ ነው የዘመኑን ፍጻሜ እናንተ አብሮ ቁጭ ብለው ጠየቁት ጌታ መልስ ሰጣቸው እነማ እንደሚነሱ መጠንቀቅ እንዳለባቸው ተጠንቀቁ የሚል በጣም የተደጋገመ ቃል አለ እግረ መንገድ ለእናንተም በዚህ ሰዓት መደረግ ያለባቸውን ነገር ነገራቸው የጥፋት ርኩሰት እንዴት ቤተ መቅደስ ውስጥ እንደሚቆም ጌታ ወራቱን ባያሳጥር ኖሮ የሚመጣው መከራ ችግር ነገራቸው ያውላችሁ ስለ ዘመን ሩቅ ሳትሄዱ ዝም ብላችሁ ይህን ቁጭ ብላችሁ አንብባችሁ ልክ እንደ መነፅር አድርጋችሁት ዝም ብላችሁ ዘመናችሁ ከዚህ ውጭ የሚሆን ነገር የለ ልክ ይህን ስታዩ እየተከናወነ ያለው አሁን ምድራችንም ላይ በአለም ላይ እነዚሁ ናቸው ቁጭ ብለን ማየት ያለብን የተጻፈው ይፈጸም ዘንድ ግድ ስለሆነ ማለት ነው ስለዚህ የመጨረሻው ነጥቤ ከዚህ ሀሳብ ጋር የሚያያዝ ነው ምንድን ነው ይሄ አለም የውላችሁ እኛ ሀገር አሁን ነገሮች እየተሻሻሉ ነው ጥሩ ነው አገር ሲሰራ ሲለማ ጥሩ ነው ማርቲን ሉተር እንደዚህ ብሏል። እኔ ጌታ ኢየሱስ ነገ ይመጣል ቢባል ዛሬ ባህር ዛፍ ተክላለሁ ብሏል መስራት አለብን መትከል አለብን ማሳበብ አለበት ጌታ እንድንጠብቅ የሰጠን ነገር አለ ግን አንድ ነገር እርግጠኛውን የቱንም ያህል ይችን አለም ብናስውባት ብናሳብባት አንድ ቀን ትጠፋለች ምንም ብታረጉት ይህንን እርግጠኛ መሆን አለብ ሺ ጊዜ ብናሻሽለው ብንበይደው በሲሚንቶ ይሁን ኮንክሪት በሆነ ነገር ብንሰራው አንድ ቀን በእሳት ይበላል አይቀር ሄዳችሁ ቁጭ ብላች ለዚህ ነው ደቀ መዝሙር በጌታው ትምህርት መሰረት ዘመኑን ምልክቶቹን በደንብ የሚያይ ነው የተሰጠውን እየሰራ ግን እየገባው እየተረዳ እያወቀ ዘላለማችን እኮ እዚህ አይደለም እኛ ይሄንን ወንጌል ሲነግሩን ያስተማሩን ሰዎች ዛሬም እናንተ መስማት አለባቸው ፍጻሜያችን ኢትዮጵያ አይደለም በፍጹም አይደለም አውሮፓም አይደለም አሜሪካም አይደለም ዱባይም አይደለም የእኛ ፍጻሜ የእግዚአብሔር መንግስት ነው ሃሌሉያ እኛ መንግስት አለን ለዚህ ነው የነገራቸው አየኸው ብለው ሲሉት ምንድን ነው ይሄ ድንጋይ በድንጋይ ላይ ይፈርሳል ያስገደለው እኮ ይሄ ቃል ነው ኢየሱስን አሁንም እኛ ይህን ስትናገር እኮ ትሞት አላችሁ የምን ትጠፋላችሁ እናንተ ጥፉ እንጂ ይልሃል ለገ አንተ ትጠፋለ እንጂ ይላል አይቀርም ግን ይህንን ወንጌል እየሰበክን እንሞታለን ምንድን ነው የሚሆኑ ታዲያ ምንድን ነው ስራዬ የውል ደቀ መዝሙር ክርስቶስ የሰጠው ተልእኮ አለ አሁን እኛ ተልእኮ ይሄ ከገባን ተከታዮች ከሆንን ማንነቱ ከገባን ማገልገል እንዳለብን ከገባን ዘመናችንን እንድናይ ጌታ ከፈቀደ በእኔና በእናንተ እጅ ውስጥ የገባ ተልእኮዋል እሷን ተልእኮ ነገሪያችሁ ነው የሚጨርሻው ምዕራፍ 16 ላይ ያለውን ቃል አንብቤ ይጨርሻል ምዕራፍ 16 እንዲህ ይላል ይሄ ሞተበት የተነሳበት ቦታ ነው መዛሙርቱ ተነሳ የሚለው ነገር ጭቅጭቅ ፈጠረ ከዛ አረጋገጡ እና ከቁጥር ስምንት ቀጥሎ ያለችዋን ቃል ተመልክቷል እንደዚህ ይላል እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእነርሱ ጋር ላሉት ባጭሩ ተናገሩ ይላል ከዛ በኋላ ብሎ ምንድን ነው የሚለው መጽሐፍ ቅዱስ የያዛችሁ እስቲ ኢየሱስ ራሱ በሉ ቸርች አደለችም ኢየሱስ ራሱ ሀሌሉያ ፓስተር አደለም ሐዋርያ ነብዩ አደለም ኢየሱስ ራሱ ይው ዛሬ የሚናገር ኢየሱስ ራሱ ነው እኔ ማወራው ኢየሱስ ራሱ የተናገረው ነው ራሱ የሃይማኖት መሪ አይደለም የፖለቲካ መሪ አይደለም ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱሱን ወንጌል ከፀሐይ መውጫ እስከ መጥለቂያዋ ድረስ በእጃቸው ላከው ይላል። ሃሌሉያ ደቀ መዝሙር ተልእኮ አለው ምንድን ነው ተልኮ ይውል ሃይማኖት ሳይሆን የሚገርም ነገር እኮ ነው ማርቆስ የሚናገረው ይሄ ኢየሱስ ለዘላለም ድነት የሚሆነውን ወንጌል ለዘላለም ያድናል ከፍርድ ያድናል ከእግዚአብሔር ቁጣ ያድናል ከሞት ከኃጢአት ከአጋንንት ስራ ያድናል ለኢትዮጵያ የሚያስፈልጋት ወንጌል ነው ለኢትዮጵያ የሚያስፈልገው ወንጌል ነው ይሄ ወንጌል እኔና እናንተ እጅ ውስጥ ገቡ ተልኮ አለ የማን የኢየሱስ ነኝ ማን ነው የምትከተለው ኢየሱስ ታቋዋለ አቋዋለሁ የቱ ነው ኢየሱስ በወጀቡም በአውሎ ንፋሱም ላይ መንገድ ያለው ኢየሱስ መስቀል ተሸክመ ተከተለኝ ያለ ኢየሱስ የዚህን አለም ፍጻሜ የነገረኝ ኢየሱስ እንዳገለግል የጠራኝ ኢየሱስ የዘላለም ድነት ወንጌል በእጅ ላይ አስቀምጧል ይህንን ወንጌል ለሰዎች ሁሉ እናገራለሁ ዛሬም ኢየሱስ ያድናል ይህንን የዘላለም ድነት የሆነውን የማይለወጠ ይለውጠናል እንጂ ወንጌል አይለወጥ አይሻሻል ስጨረስ እንደዚህ ብያችሁ ነው ሚጠሩት ይህንን ወንጌል ልናሻሽለው አንሞክር ወንጌል አይሻሻልም ወንጌል አይለወጥም አይቀየጥም ቅይጥ ለእህል ነው የሚጠቅመው ወንጌል አይቀየጥም ንጹ ነው ኢየሱስን አንደባልቀውም ከምንም ነገር ጋር ብቻውን ንጉስ ነው ብቻውን ጌታ ነው ብቻውን አምላክ ነው ብቻውን ያድናል ይሄ የማይለወጥ ነው በአገር ፖለቲካ አይለወጥም በምንም መንገድ በባህል አይለወጥም ወንጌል ይለውጣል አይለወጥም እዚህ ይህንን የዘላለም ወንጌል በእጃችን ልኮታል አንቺ እጅ ላይ መድኃኒት አለ አንተ እጅ ላይ መድኃኒት አለ ይህም መድኃኒት ለሁሉ ሰው እንሰጠዋለን ስለዚህ ስጀምር ያልኳቸው ይህንን ነው የክርስቶስ ደቀ መዝሙር መገለጫዎች ማንነቱን በውል የተገነዘቡ ክርስቶስን ለማገልገል መከራ ለመቀበል የቆረጡ በእግዚአብሔር ስራ ውስጥ ዋጋ ከፍለው ለማገልገል የወሰኑ ሌሎችን በወንድማማችነት መንፈስ የሚመለከቱ የዘመኑን ምልክቶች በማስተዋል እያዩ የሚመላለሱ የተሰጣቸውን ተልኮ በትጋት እግዚአብሔር የስንፍናን ቀንበር ከላያችን ላይ ይስበርልን ይህን ወንጌል በዚህ ከተማ ላይ የምንወጣበት ዘመን ጌታ ያደርግልን አጭር ጸሎት